ግጥም ከአቀረብን ቆየን አይደል? በጣም ቆየን። አዎ ትንሽ ቆየን። ዛሬ እንግዲህ ግጥም ለናይ ነው ከጥቂት ሳምንታት በፊት እዚሁ ወደም በኢቢኤስ መድረክ ላይ መጥቶ ዘናም ያደርጉ ግጥሞቹን አቅርቦልን ነበር። በጣም ስትዝናኑ ስትስቁ አብራችሁ ዝግጥሙ ነው ያየሁት። እኔም ዛሬ እንግዲህ እዚህ ቁጭ ብዬ እሱን እከታተላለሁ። ከልዩ አቀራረብ ጋር አስተዋሰኝ ረጋሳ ቆንጆ ግጥም ያቀርብልናል። በጣም ጥሩ። አብረን ቆይ። እስቲ ደሞ ሄጄ ነጠላ ደግድጌ ልንበርከከው ደጁን አፍ እንደሆን አፍ ነው የጎረሰበትን አይረሳም ወዳጁን ዳግም ተመልሼ እስከምበድልህ በልቁጥር ንገረኝ ስንት ልስገድልህ ትላንታ ሙስለታ ልቤን የቀደደው መገለጥ ተሰማኝ አስገደፈችልህ በጣም ያፋስማኝ ምናልባት ጀምረኝ ወይ መሳማን ባተው ከርቤ ያለችኝ ክንፈሯን ብትከፍተው መብረቅ ዳብሳለች ወይ እስከ ማርያም ጣቷ አንዘረዘረችኝ አቤታ ጣያቷ ሳመቺ ነው ምልህ ምላሷን አውጥታ ጥርሴን አነጣችው በፍንጫዬ ዘልቃ ጆሮዬን ሳመቺው እስቲ ምን አለበት ጉሮሮዬን አልፋ ውስጤ ብትቀበር ልቤን ያመኝ ነበር ይመመኝ ተስፋ ቆርጦ ይሄድ አስተማሚ ደክሞት ፍታት አይቀርብኝ እንኳን በሷ ምላስ ወባ ንድፋይ በሞት ዳግም ተመልሼ እስከምበድል በልቁጥር ንገረኝ ስንት ልስገድል ከተናደድክብኝ መሰንዘር ከወደድክ እጅህን ለበቀል ሐዘን ጎርፊሁን ቁጣ ሁሉን ይንቀል እንባችን ወንዝ ሙላ ባይነት በግፍ በልምጭ ካቃትንህ ከሰማይ ቀስተርግፍ ሰው ምርጫው ካረገ ስሜትና ሆዱን ክፍትፍቱን ክደን የመዳን መንገዱን አጥፋ ሁሉን ፍጡር ጨለማና ታንጋው ዋብቻ ድራን ክንፍሯና ትዝጋው ባህር ለሙሴ ተከፈተ አንበሶች ለዳንኤል ትራሱን አሳ ለዮናስ ማደሪያ ቤት ሆነለት ፀሐይ ለኢያሱ ቆመችለት ቁራ ደሞ ያው ኤልያስን መገበ አረን እኔ ግን ቁራ ደጅ ላይ በክንፉ መዞሩ ይብቃኝ ኢየሱስ ራስ ወርደህ ምን አለ ቤቴን ብትቃኝ ለሙሴ በትር ያበደርክ ለዳንኤል አውሬ ያራራ የቸከ ኑሮ ሲጠልፈኝ በኔ ላይ ታሪክ ምን ሰራ ፀሐይን ቁም ያለላትም ብትፈልግ ስትሄድ ታንጋው ይልቅስ ሺ ጥያቄን ዋጥ አርገባ አንድ ቃል ዝገው በኔ ላይ ምን ጸጋ ወረድክ ከጀንበር እስከ አመሻሽ ድመትም ያበራየኛል እንኳን ሳምበሳላሽ ምን አረክ በዶሴ የሚጻፍ መቸርከኝ የጀግና ገድል ስፍቅ ነው የኖርኩ ጣዬን ቢደርሰኝ አንድ ቀን ድል እያልኩኝ መልሱን ጥበቃ አይኖቼን ከላይ ባንጋጥም ከሰማይ ድምጽ መጣልኝ አደመጥኩ ሰማሁ በርግጥም እንዴ ይላል ማን አባ በሰጠህ ቃል ነው የጻፍከው ይህንን ግጥም ያፍቃሪ ሰው አምባ ትመጫለሽ ብዬ አካላቴን በንዶድ ልብሴን በቃሽቦ ወንዙ ዳር አነጣው ትመጫለሽ ብዬ ስጸልይ ለማደር ቀጨኔ ሚካኤል ተራራ ላይ ወጣው ጸለይኩስኪነጋ እምባዬ በጅግጅግ ጉቶ ሜዳ ድረስ መሬቱን አራሰው እንዲሆነው ቢያገኙት አይከፋም ነበር ያፈቀሩትን ሰው ቀጨኔ የኔ እንባና ኳስ የዋንጫ ይኸው የዛን ሌሊት ባስለቀሽኝ እንባ ደጋፊው በሙሉ ደርሶ አቀረቀረ የማርገጃ ቡድን መሬት በስብሶበት ከመቀጠያ ጋር ኳስ መጋጠም ቀረ ይኸው ከዛ ወዲህ ቀጨኔ ኳስ
የለም ኳስ ሙልሙል ይሁን ክብ አይለይም መንደሬው ብቻ በያመቱ ሚካኤል ሲነግስ ተራራው አጠገብ ይነገራል ወሬው ቃጫኔ ጉድ ሆነች ቃጫኔ ጉድ ሆነች የናበበ ተምትም ሰፈር የነፈለቀ አበበ የማረዋ ሰፈር የጋሻ አስፋው ዳምጤ ሰፈር እንዲሁም ያስፋው መሸሻ ሰፈር የነ ቤቴ አትፍራኝ ሰፈር የነ ዝናሽ አበቢ ሰፈር የነ ታፈራው መብራቱ ሰፈር የነ አቡኪ ቡንዬ እንዲሁም የብሔራዊ ቡድን አጥቂው ሰፈር የነ ግዛቸው ተሾመ ሰፈር የነ ከፈለኝ ዘለለው ሰፈር የነ ዮናታን ዳመነ ሰፈር የነ ብዙ ከያኒ ወሞያተኛ ወዘተረፈ ሰፈር ሜዳ ያጣ ትውልድ ኳስ የረሳ ትውልድ ደርሷ አጥለቀለቃት ምን አለ ባላለቅስ ምን አለ ባልጸልይ ምን አለ ባልጠብቃት አመሰግናለሁ በዚህ አጋጣሚ ወደ ነገን ሂያጅ ነኝና የተሰኘውን መጻፊን ይዤላችሁ መጥቻለሁ ስጦታ ልስጣችሁ እሺ በጣም ደስ ይለናል ያስብሽ ናስብሽ ናስብሽ